ተመልካዮቻችን ተመልሰናል ማለት ነው እንደምታዩት በድጋሜ ዘላን ፌስቲቫል ላይ ያለነው በጣም ቆንጆ ያለፈን አሁን ይወረደው ምትወዱት ምታደንቁት እኔ ፐርሰናሊ በጣም ወደ ወንድም የሆነው ካስማሰ ነው ካስማሰ እንዴት ነበር አሪፍ ነበር በጣም ተዘግቷል ድምጼ ጸደይ ነበር በጣም ተመችቶኝ ነበር እግዚአብሔር አክብርልን አመሰግናለሁ በጣም ከልብ ነው የዘፈንከው ያ ወለም ከልብ ፈሻ ያስ በጣም ደስ ይላል ከአዲሱ አልበም ተጫውተ ነበርና ሰውም የነበረው ሪስፖንስ አረለ በጣም አሪፍ ነበር በጣም አሪፍ ነበር አሁንም የጫውተ ያለው ያዘፈን ነው በጣም ደስ ብሎኛል አመሰግናለሁ መጫጭ ኖቲንግ ቱ ሴ በጣም አሪፍ በቃ እንደው እንደምታዩት ይሄ ብዙ አይነት አርቲስቶች እየመጡ ነው ካስማሰም ሮጥ ብሎ ሄዷል አሁን ገና ነው ከስቴጅ ወረደው ስለዚህ ሌላ አርቲስቶችም ወደ እናንተ እናመጣ ይሆናል ማለት ነው አርትስ ቴሌቪዥን ጋር አብራችሁ ቆዩ ይሄ ዘላን ፌስቲቫል ነው